فانو فانو ما ريتهم بمشهد مم لا تحسب إنهم ترون يا دركهم بمتقولي لا مجزات شلالة وأنا ونقدر كذا سعيد عن سوية من لارك أكنه تون جي شالكا استوتاكون دمين كفي يا جنود واقع مودون استوتان يشد كت سونو كهوك علو لو لا تشيل من ستة نقدرنو نقدر كن أنتي ستة أنا كبابي من سعيد عن سوية ودو تال إن دمان دمان كتهوك علو سويو يميودون نقدر لمانيت يفلقون نقدر ما ترقدوا عليهم سنون كنتو لجي عندي ناسون أطول بيجي إيهن منام تي باندت إيه جنبارو بيه مت على أكتين ثام جيت هرجع قاعد ما رتوش أتعال كذي ولا من هدر رزق شوال كذي قال لي فلقدوا لا لا لك وشاش الناس أبو قال لي وهم دمو له جنب ديزون نارا قال لي دي أنت ترجع أنت يوريك شو تبي تشاس I'm going to go to the house. ويلي مسارين على ميازي نعم يزاري واقعنا أني كموت يترف كبات مرتون الناجعنا وقادني عند مو بموت يتنطط كوبت كأنك. قادني عندك موت ما ترى هالشرق. نسوم نادرك وقاش. فتعرفك أدو كونو يميون. يموتون من العفارون جل بير. أي قاش. نسوم جعنا موت. تورمي هذا هدا وهذا الرجوت نبسا ما هو جزي. نتكرروا بوت غاشي كاغر بلاي من الله بلا هنا من الله اني امبهركم اندو طلاتين لكون اسكباو نبر اوتي طور ميدا يدا لمتواغا انا انچين يدمس من يانسنيال طور ميدا لمهد وندنت وندنت نو هاغرن كطلات متطبق بر اند متطبق قلال مسلن تري ويو እንከባበር አንቺ ተሰሚያለሽ በሀገሬ ጀግና የተባለው ገበሬ ነበርኩኝ ምን ዋጋ አለው ቀንጣለኝና አንቺ አፍንጫ ስር ከተተኝ እዚያ ነው አገርን ለመጠበቅ እኮ የግድ ጦር ሜዳ መዝመትና ወታደር መሆን አይጠበቅብህም ባለህበት ሆና አገርን መጠበቅ ትችላለህ እህ በየጉራንጉሩ ስንት አይነት ጣላት አይደለም እንዴ ተሰገሰገው ስንት አይነት ባንዳ አይደለም እንዴ كلهم بيجال لبت هاجرون يمت أبى قدي تعال لبت لكن وقت قاشة هنوك يا منا وزم مالك الساعة هنا قرن ترى الملك كتهم من دي ها يم الملك تاني على نجي الزيك أبكو سلك ليت النش راجيين وزم مالك وشوار له من عندي أنت سلك ليك تتأك من سو زور ولا ثالث عند دام سلطان نجيم فلقيش نعلم بلو لي نجات قواشني جابت شارف في البال نانت مش عارف شو نانت نسوا ولا تنيا ده تون كاشي بطل يكربني بكى مالي أنا شيني فكر. ده أنا مدينك. هلاو، يعني شيء فكر يعني قلته. كن يتونا شنو؟ يتونا لو بيتنا. موسيقى أو كوجن بيتات مزي. يا، لا تيني كوبي سبورت جمركو. تي، بزي ساعات سبورت. أو ساوي. أنا أقدر كم تروح تنقطتي. زيت نقدر ندمالو جنا قرالو سول كون نمزاقو. إيش تتيه بقى؟ أتسكي ويكرتها. بكاشي كرتا
ሌላ ጊዜ የምታወራው ካለ ለእንደዚህ አይነት ጉዳይ እንዳትወራ። እሺ ተከበሩ ውድ ባለቤት፣ ከዚህ በኋላ አላጠፋ። አሁን ወደ ደወልኩበት ጉዳይ ልግባ። ምንድን ነው? ደስ የሚል ዜና አለ። አባዬ ነገ ለጉዳይ ክፍለ ሀገር ይሄዳል እና በዚህ ክፍለ ውስጥ ከአንቺ ጋር ቅፍ አድርጌሽ ቆንጆ ጊዜ ማሳለፍ ፈልጋለሁ። ፍላጎትህን ግን ሳላደንቅ አላልፍ። ማለት አልገባኝም። የአንቺ ፍላጎት አይደለም እንዴ? እፈልጋለሁ ግን ቢሆን ይመስላል። አጋጣሚ እድለኛ መሆንሽ ልንገርሽ፣ ከነ ሙሉ ክብሬ ነው ያገኘሽ። ማን ነው? ተኛ እንዴ? ነው እኔ ነኝ። አረ አልተኛውም አባዬ። ፋዘር መጥቶ ነው፣ ደውልሻለሁ መልሽ። ምን ነው አባዬ፣ ሰላም ነው አይደል? ምን ነው መምጣት አልነበረብኝም? አረ እንደዛ ማለት እኮ አይደለም። እኔ እንኳን የመጣሁትኝ ባለፈው የሰጠኝ መጽሐፍ ሳልጨርሰው ነው የወሰድክብኝ። ሰሞኑን እዛ ነበዋለሁ። እስኪ ስጠኝ መጽሐፍ። እሺ እሺ። አቤ እኔ እኮ አንብባው የጨረስኩ መስሎኝ ነው። በል ደህና አደር። እሺ አቤ ደህና አደር። በጣም አፈቅርሻለሁ። ማን ነው? ከመቼው ቆለፍከው? ና ክፈት እስኪ። ቤት ቆልፈ ምን እየሰራ ነው? አቤ ምን እሰራለሁ ብለህ ነው? ያው እያጠናው ነው። ደግሞ የወታደር ልጅ ሁሌም ጥንቁቅ መሆን አለበት ትሌለ ለዛ ብዬ እኮ ነው በር የምቆልፈው። ጎበዝ፣ የእኔ ልጅ በመሆን ኮራው። የትምህርት ቤት ክፍያህን ክፈል፣ በዛ ላይ ደግሞ አንድ ጫማና አንድ ሱሪ ግዛ። ምናልባት ጠዋት ካላገኘው ብዬ ነው። ኧረ አባዬ እሸኝሃለሁ እንጂ። ግን አመሰግናለሁ በጣም። በል ደህና ደር። እሺ አባዬ። የትወጣሽ የት ገባሽ ይለኛል። አይ የለጡጥ እጂ ቤት ልቀመጥልኝ። ምን ይጅል ነው?
ጋሽ እርሶን ካልሸኘ ማንን እንሸኛለን? አንዳንዱ እንደሆነ ከዚ ንቅንቅ የሚልም አይደል? አይናንተ ከሀገር መውጣት መሰላችሁ ትኩ? እንግዲህ ደምስ ቤቱን ግቢውን አደራ ያለኔ ፈቃድ አይደለም ሰው ወፍ እንኳን ዝር እንዳይል ገብቷል አይደለም? አዎ ጋሽ እርሶ በሰጡኝ ትዛዝ መሰረት ግቢውን በጠንቀቅ ነው መጣበቀው። እንዴ ጋሽ ደምስ ብቻ ነው ግቢው የሚጠብቀው? እኔና ሄኖክ አንጠብቅም ማለት ነው? አይ ለዛ እንኳን ማለት ፈልጌ አይደለም። አንቺም እኮ ጀግና የሴት ወንድ ነሽ። ለደምስ ግቢው አደራ እንዳልኩት ሁሉ ለአንቺ ደግሞ ማጀቱንና አንድ ልጅን አደራ ልስጥ ብዬ ነው። ውይ ጋሽ ሄኖክ እኮ የኛም ልጅ ጭምር ነው። በልና ደምስ አለም። ወይ ጋሽ ወዴት እየሄዳችሁ ነው? እንደ ወታደር በቦታችሁኑና ግዴታችሁን ተወጡ እንጂ አሁን እኮ ቦታችሁን ለቃችኋል። አየኔ ነገር መሄድዎትን እኮ ባሰብኩ ጊዜ ጋሼ እንደው ባርባር አለኝና እኮ ተከተልኩት። እንግዲህ ጋሽዬ ሲመጡ ያስለመዱኝ ያችን የጸጉር ቅቤ እንዳይረሱብኝ። አረሳም ይዤልሽ እመጣለሁ። አረ ጋሼ ሳምንት ሙሉ ተቀብተው በሽታ ቅቤ ተራ ታስመስለው እንዴ? ስማ እኔ አለም ነኝ ቅጥማ ሳጣው። ስማ የኔን ጽዳት አይደለም አንተ ጎረቤት ይመሰክርልኛል። ይህ ምን ሙጃሊያ እጌ ምን ትመስላለች? አይደለም ይሄ ቤት ያንቺን ጽዳት መንግስት ማያጽደውም። የኔነት መዘጋጃ ሰልችቶታል። ባይሆን ጋሸ የዚህን ሳይሆን የምግቡን አርጉልን። አሃ ገባይ። ለምን እሷ ብቻ ተቀባች? ለምን እሷ ብቻ አማረባት ነው? ችግር የለውም። ይህ ለሳሳ ሰንደል ላከለ ጸጉር እንደሆነ በሻይ ማንኪያ አንድ ይበቃል። ጠብ አድርግልሃለሁ፣ አታስብ። ማ እኔ ልግማማ እንዳንቺ ተቀብቼ? በቃ በቃ፣ መነጋገርም ካለባችሁ ቤቱ ባዶ ነው፣ ግቡና ተነጋገሩ። ዛሬ እንዴት ነው እባክህ? ፋዘር የሉም እንዴ? ነፃ ሆነሽ ወጣሽ? አዎ፣ አባዬ ለስራ ክፍለ ሀገር ሄደ። አሁን ሸኝቼው ነው የተመለሱት። እና ግን በሰላም ነው? በጣም እኮ ነው ያጣደፍክኝ ካልተገናኘን ብለህ። በቲቲ ጉዳይ ላማክርህ ፈልጌ ነው። ቲቲ ችግር አይደለ? አይ ነው ሰላምና ሰላም ነን። ያው እንደምታውቀው አንድ ቀን ቢሆን ነክቻት አላውቅም። ማለት ነክቻት? ትቀልዳለህ እንዴ? ቀኑ ሙሉ ተቃቅፋችሁ አይደል እንዴ መንገድ ለመንገድ ስትዞሩ የምትውሉት? ብሩኬ ደግሞ እንዳልገባው ለምን ትሆናለህ እንዴ? አዎ የምር አልገባኝም። ምንድን ነው? የምሬን እኮ ነው። ምንም ግንኙነት አድርገን አናውቅም። ዛሬ ጨዋታ ጀምረሻል። ስንት ጊዜ አይደል እንዴ ከሩም እየወጣችሁ ምናምን ያገኘኋችሁ? እሱማ ልክ ነህ። ግን ከአንዴ ሙለቴ ሮም እንደያዝን አባዬ ደውሎልኝ ጥያት ይጃል። በዛ ላይ ሌላ ቀን ደግሞ በእሷ ምክንያት ብቻ እንደዚህ አይነት ምክንያቶች ተፈጥሮ በአጋጣሚ። አንተ ግን የምር ግፈኛ ነህ። ጡር አለብህ። አንተማ ጡር አለብህ እንዴ? ሩም ውስጥ ገብተህ የፈለገ ማንስ ይጥራ እንዴት ዝም ብለህ ትተዋታለህ እንዴ? ቢያንስ እንኳን አንድ ጉርሻ ጎርሳ አትለቃትም እንዴ? ቀልዳል እንዴ? አባዬ ደውሎልኝ ነው ማዘግየት የምችለው? አረ በእናትህ እንዴ የፈለገው ማንስ ቢደውል እኔ ጎን ለምን መከላከያ አይመጣም? አይገርምም? ከነከስኩ አለቅ። ይቀልዳል። እና በዚህ የተነሳ ቲቲ ሳትቀየመኝ አልቀረችም። እና አሁን አቤ ቤት ስለሌለ ልክ እንደ ሮሜ እና ጁሌት ቆንጆ የፍቅር ጊዜ እዛ በሚያምረው ክፍል ውስጥ ማሳለፍ እፈልጋለሁ። ልጅ ሄኖክ ይኸውልህ፣ ስማኝ፣ እኔ በእድሜም በኤክስፕሪያንስም ከአንተ ትንሽ ይሻላለሁ። ገብተዋል? ይሄ አሁን የምታወራው ነገር የምታነበው መጽሐፍ ላይ ወይ የምታያቸው ፊልሞች ላይ ብቻ ናቸው ያሉት። ሴቶች ይህንን አላማዊውን ጣዕም ይወዱታል። አትፍዘዝ እንጂ እኮ። እሺ፣ ለዛ ብዬ እኮ ነው አንተ ጋር የመጣሁት። እሺ፣ ምን ላድርግ? ያው ቲቲ እንደምናውቃት ዝምተኛና ኮስታራ ልጅ ናት። አሁን እሷን ለማስደሰት ምን ማድረግ አለብን? ቆይ
ልደቷ መቼ ነው? ይሁን ሴት ልጅ ልደቷን ለሚያከብርላት ወንድ ትልቅ ቦታ ስለምሰጥ ታኩራኛለህ። እና መቼ ነው ታዲያ? ምን የቲቲ ልደት መቼ ነው? አላቀው። ወይኔ ወይኔ፣ የምር ነው እንዴ? አንተስ ካሁን ጥላ ዓለም ሄዶ በጣም ትወዳለሽ ማለት ነው? እንዴት አንድ ፍቅረኛ እንዴ የሚስቱን ወይ የፍቅረኛውን ልደት አያውቅም? በላው እንደውልና ጠይቃት። ቲ ንገረው ነው። ስማ ጠይቃት እኮ ነው ያልኩህ። ሁ ስንት አይነት ሰው አለ እባክህ። ሄሎ ሄሎ፣ እኔ ፍቅር፣ እንዴት ነሽ? ደህና ነኝ። አንተ እንዴት ነህ? ደህና ነኝ። አሁን እኮ አንድ ነገር ልጠይቅሽ ፈልጌ ነበር። ምንድነው እሱ? ጠይቀኝ። አሁን ድንገት መንገድ ላይ ሄድኩ፣ አንዲት ልጅ እኮ ልደቷን እያከበረች አየሁና ቲቲዬ ልደቷ መቼ ይሆናል ብዬ ልጠይቅሽ ብዬ ነው። ታውቃለህ፣ የሚገርም ቀን ላይ ነው የጠየቅከኝ። እኔማ የቀን ቢያልፍ ይታዘብ ነበረ። እንዴት ማለት? ቀኑ ደርሷል እንዴ? መድረስ ብቻ ዋዜማው ላይ እኮ ነው ያለሁት። ኦ የሚገርም ቀን ላይ ነው። በጣም ደስ ይላል። ይሄ ቀን ቢያልፈ ነበር የምቆጭ። ኧረ እኔ ራሱ አለቅህም ነበር። እሺ ቲቲዬ፣ በቃ ደህና ነኝ፣ በኋላ እደውልልሻለሁ። እሺ ቻው። በቃ ቻው። ወይኔ ወይኔ ወይኔ፣ ብሩኬ ጓደኛዬ ከጉድ ነው ያወጣኝ። ከጉድ ማለት ነው። ልደቷ እኮ ነገ ነው እንዴ? ይሄማ በጣም አሪፍ አጋጣሚ ነው። እንደውም እናንተ ቤት ውስጥ የሆነች የተወሰነች ፕሮግራም አድርገን አሪፍ ስጦታ ትገዛላትና ልደቷን እናከብርላታለን። እሱማ ቆንጆ ሀሳብ ነበር፣ ግን በቂ ገንዘብ የለኝም። ስለዚህ ቀለል ያለ ነገር እናዘጋጃለን። ምንም እንዳታስብ ለፍራንኩ፣ እኔ ጋር ስላለ እኔ ከበር አድርገዋለሁ። አመሰግናለሁ ጓደኛዬ። ምንም እንዳታስብ። ግን ደግሞ ግን ምንድን ነው ደምስና አለምን እንዴት አሳምናችኋል? አረ በናትህ የብሩኬን ሳክስ ረሳው። እነሱንም እኔ አሳምናችኋለሁ እንዳትፈራ። ኮራብሻለሁ። ታረ ሰማ፣ ሰውየው ምግብ ይምጣልህ ትበላለህ? ስታይኝ በቻርጅ የምሰራ መስላለሁ። ታዲያ ምን ይለጉማል? ከራበ ራበኝ ምግብ ስጭኝ አትልም? ተመቼ ወዲህ ነው ምግብ ጠይቄሽ ሰተሽኝ የምታውቂው? እንግዲህ ከዛሬ መጀመሩ ነዋ። አለሜ እናቴ፣ ምን ዋንሽብኝ እናቴ? የኔ እናት፣ ጠዋት ጋሼ ፊት ግንብ ላይ አዋረድከኝ ማለት? አንቺ የኔ ሰንደል፣ የኔ ሉባንጃ፣ የኔ ሽቶ፣ የኔ ኮረሪማ፣ እንደም እንደው የኔ ጥቁር ቅመም እናቴ። ደምስ እኮ እንደዚህ ስትሆንልኝ ደስ ይለኛል። አንተ ግን በጣም የምትገርም ሰው ነው። እንዴት ነው ግን የሰዎችን ደካማ ጎን የምታውቀው? ወይስ ሳይኮሎጂ ነው ያጠናው? ነግሬሃል ነበር እንዴ? እኔ ትምህርቴን የጨረስኩት ከአስረኛ ክፍል ግን ህይወት ብዙ ነገር አስተምረኛለች። በልጅነቴ ብዙ አይነት ፈተና ስላየሁኝ ሰዎችን ቶሎ እረዳለሁ። እኔ ግን ምንም እንኳን የወታደር ልጅ ብሆንም እንደ አባዬና እንዳንተ የሆነ ችግር ቢገጥመኝ መቋቋምና ማልፍ አይመስለኝም፣ እፈራለሁ። ይኸውልህ ህይወትን አትፍራት፣ ተጋፈጣት እንጂ ያኔ ጠንካራ ትሆናል። እስኪ ስለ እኔ ደካማ ጎን ንገረኝ። አንተ ማለትማ ሞኛሙን፣ ጅላንፎ፣ ቂላቂል፣ በራስ ማትተማመን፣ ፋራ፣ ደነዝ ወዘተርፈ ነገር ናት። ጨረስክ? አራት አብረን በናት እየቀለድኩ ነው ጅሎ። እንዴ ነው አይጠላ እንደው ይገርምሃል፣ አገር ቤት እያለሁ ቀን በቀን ነበር ይሄን ጠላ ምኮበኩ። እኔስ ብሆን አገሬ ስኖር እንደው ለራስ ራስ ከተደረገ ልቀበት ነበር ምለው። እግዜር ይስጥህ ብሩኬ። አለምዬ በጣም ርቦኛል፣ በእናትሽ እጅሽን ታጠቢና ምግብ አቅርቢልኝ። ውይ እኔ ራበኝ፣ ቃሌን አደራዬን አስራኩት።
አረ ይደሳል ከስበያቸው ኮይ እንዴ? አይ ሄኖክ አንተ ከሚረበ የኔ አናት እድሜ ልኩን ደርቆ ቢቀርሻል። አሪያ ከደረቀ ቆየ እኮ ወረኛ አሁን በትሪና ፋሽን አትፍ ለፈነለ ለምንድን በለውም ከደም ስጋን በላም እንዴ? አይ እኔ እንኳን አሁን በልቻለሁ። ምግብ ክቡር ነው። ጋሸ ማዕድ ላይ ቆፍጣና ናቸው። ማዕዳችሁን እዛ በልታችሁ ነው እዚህ እንጫወታለን። እኔ የሳቸው እኔ የዚህ አይነት ፍልስፍና አይመቸኝም። ይቅርታ እኔ አባትን መናገር ፈልጌ አይደለም፣ ግን እንዴት ነው ምግብ ከሰው የሚበልጠው? ሰው ነው እንጂ ክቡር ነገር። በየሜዳው በየጎዳ ነው የሰው ልጅ ወድቆ እያየ ነው። እስኪ ያው ምግብ እኮ ብንበላውም እዚህም በላው ቤት ውስጥም በላው ዞሮ ዞሮ ቆሻሻ ነው። መከበር ያለበት ዋናው የሚበላው የሰው ልጅ ነው። አንቺ አንቺ እንደው ይሄን ቅንጭላትሽን ወደዋለሁ እኮ ፍክት ያልሽ ልጅ። ይሄን ፈዛዛ እኮ አንተን ታገኘ በኋላ ንቅት አለ። ማ እኔ እኮ እንዳንተ አይነት ስንት መጋዘን ኮርስ ሰጥቻለሁ። አንተንም እኮ ያነቃች አለም ነች እኮ። ማን እኔ ደምስን ምን የምታሰለጥነኝ አለም? ለራሷ ስሟ ከብዷት የምትንገዳገድ ወመኔ። ሰማ አልተዋወቅንም መሰለኝ። እኔ ደምስ እባላለሁ። ዋ እቺ ኑኑ ጨምሬ ጨማምሬ ነግሪያት የሁለት ቀን ምሳና ቁርስን ነው ማስከለከለ። ተውተው ታሪክ እንዳይቀየር የምግብ አድማው አንተ ላይ እንዳይሆን። የዓለምን ስስ ብልጥ ማን ነው አንጎጫረኩት? የዓለምን ስስ ጎኗን እኔ ነኝ ማቅ። አይ ደምስ እኔ እኮ ዘና እኮ ነው የምታደርገኝ። ደምስ ወሬ ከጀመረ እኮ አያቆም። በክሊኒኩን ገብተን እንብላ። ተነስ ሂድ። እሺ እኔ መጣሁ። ናሽ መቀቶ ነው። አንቺ ግን የጋሼ ነገር መውጣት እየጠበቅሽ ከተፍ የምትያት ነገር እንደው ደስ ትለኛለች። ምን ላድርግ ብለህ ነው? እንደ ክረምት ደመና ጭብግግ ያለ ፊት በየቀኑ ማየት አያስጠላም? ጋሼ እኮ እንደው ለወጉ ይቆጣሉ እንጂ እናት እኮ ናቸው። ውስጣቸው ነጣ ነጣ ነው። እሱ ልክ ነህ ልክ ነህ። አንተ እኮ ተሳስተህ አታውቅም። ይኸውልህ ደምስዬ፣ ሄኖክ ፍቅረኛ ይዟል እና የፍቅረኛው ልደት ደግሞ ነገ ነው የሚከበረው። ይህን የመሰለ የጀግና ልጅ የጨዋ ልጅ በየሆቴሉ እየተንከራተተ ያውም ከሴት ጋር እየተጓተተ መታየት ሞራል የሚነካ ነገር ነው። ለዚህ ቤተሰብ ትልቅ ውርደት ነው ደምስዬ፣ የምሬ ነው የምልህ። እና ነገ ልደቱን እዚህ ቤት ለማክበር አስበን ነበር። መቼስ እምቢ አትለኝ ምለን ያር እንግዲህ ሸጋ አለምን ላማክራትና አሳውቅሃለሁ። ጥሩ በቃ ፈታ በልሽ እየጠጣ እንዴ? እንዴት አልጠጣ ብለህ ነው? የሀገሬ ጠላ ተገኝቶ ምን አለ? የደምስን ጉዳይ 80% ገድየዋለሁ። የቀረነውን የዓለም ጉዳይ እስቲ ሄኖክ፣ እኔ ራበኝ። እኔ ልጅ ብላልኝ እስኪ። እሺ አለምዬ፣ ግን ይኸውልሽ ያለሽን የልጅ ፍቅር እንዳለ ለእሱ ሰተሽው በኋላ ሊሰተው እንጂ ፍቅር እንዳታቀ አያልቅበት። ዝም ብሎ ነው አለምዬ፣ የቅናት ነው። እሺ እንዳሰቢው ብልብላ። ቆይ ቆይ፣ መጡ። አለምዬ ሶራ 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 አለምዬ ሶራ ሶራ አለምዬ ሶራ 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 አለምዬ። እናቴ ምን ላግዝሽ? ምን አነሳችሁ? ምንም የሚታገዝ የለም። ምንም የለም። እንደው አንድ ነገር ላስቸግርሽ ነበር አለምዬ። ያው እንደማለት ያለ ነገር ነው። አዲስ ነገር እንኳን አይደለም አለምዬ። ወይ ምንድን ነው? አስደልልኝ። መልኮም ብቻ ነገር ችግር የለውም። ያው ወንድማችን ሄኖክ ፍቅረኛ ይዟል። ያገባል? እንኳን ገና ነው፣ ግን ፍቅረኛ ይዟል። ያው ፍቅረኛው ደግሞ ነገ ነው ልደቷ የሚከበረው እና ወንድማችንን የእሱን ፍቅረኛ ልደቷን ሆቴል ማክበር ቀላሉ ማክበር ሆቴል። ግን ምን አለ መሰለሽ፣ የተከበረ የጀግና ዘር የባለጸጋ ዘር የሆነ ልጅ ሆቴል ውስጥ ከሴት ጋር እንዲህ ክሉ ሲል ቢታይ እንደው የጋሼን ክብር ነው የምናጣጥለው። ይህንን ብዬ ምን አሰብኩ መሰለሽ፣ እንደው ቤተሰቡን ከሚዋረድ ልደቱን እዚህ እንድናከብረው ነበር። እንደው አለምዬ ብትቸገር ይለኝ። እንደው ጋሼ በሌሉበት እስኪ ቆይ እንደው ከደምስ ጋር ተማከሩና የሆነ ነገር ብታደርጉልኝ እንደው ደስ ይለኝ ነበር። አደራ ነው ግን እስኪ ከደምስ ጋር ተማክረን ደግሞ እነግርሃለን። አዎ ደስ ይለኛል የምር። ቂቤ በቂቤ ነው የምናደርገው። ከዚህ ኪችን መደለያ ደካማ ጎኔን አገኘ። አመሰግናለሁ አታላይ በሌሎች ዛሬ የስኬት ቀን ነው። እባክህ ያለምንም ጉዳይ
ገለናል። ሄኖክ ምን ልጨምር? ምንም ሁሉ የበላ ነው። ምን ይጨምር? በቃ ብሉ። ወሆኑን ቀደለት። እሺ። ሰባ ቶሎ በላ በላ አርካ። ምን ገዛዙ አቃቋል? እሺ። ቶሎ በላ አፍጥ። እኔ ምን ልደምስ? ብሩክ ስላለው ነገር ምን ታስባለህ? እንጃ ጨንቆኛል። ተፈቀደን የጋሽን አደራ መብላት ነው። እሱማ ግን ደሞ ቢካለን ሄኖክ የሚከፋው። እንግዲህ እስቲ ምን ማድረግ እንዳለብን አሰባር ገን መልሳለና። አዎ በደንብ እናስብበት እንጂ ከሁለቱም አጣብቀኝ ነው የነገር። እስኪ ቆይ አባቴ። እሺ በለው በለው ካቢኔው። አቤት ለጭብጨባ ደሞ ካቢኔው ፓርላማ ሳክሲን በቃ ሊያጸድቀው ይባልኛ ዝግ ስብሰባ ያደረጉ እንደሚያጸድቀው ደሞ እርግጠኛ ታያለህ። አክ ደምስና ለምን አጣቃችሁ? እኔ ግን ምን አይመስለኝም። እንዴት ምን እነዚህ ጋልጦ የተኝኮ ናቸው? ምን አስፈራ? ምን ምን ጀዝባሉ በእናት ማለት ቁረጦ በቃ ቁረጦ ብላውን እየበላ አባይን ስለሚፈሩት እሺ ሚሉ አይመስለኝ። አረ ተዋቸው ባክ። ብሩክ የሰከሰውን ሳክስ ማንንም አልፎት አይደለም። እሺ እንደውም ፋዘረንም ማሳመን ይችላል። ደውዬ እንደውም አስመጣቸዋለሁ። አይገርምም? አንሶ ያማል እንዴ? ምን ሆነ ነው ደሞ? በለብላ በግል ደውል እንዴ? አንተ ደስ ቀልድ ነው ባክ። አንተ ግን ፋዘረን እንደምትፈራቸው ፈጣሪ ነው የምትፈራው ይመስለኝ። እሺ አሪፍ ዜና ለመስማት ተዘጋጀሽ? እየመጡ ነው። አላማካ ማንም እንዳትጨነቅ። ሳክስ ትጠላለ እንትና ማይሰክስ ማይገርም። ናንቺ እንዴት ናችሁ? አለን ጎረምሶች። እንዴነ እኔ ወደረ ጎረምሳ። እሺ እንዴት ናችሁ? ያው እንግዲህ እናንተ በጠየቃችሁን መሰረት እኔም ተስራ ባልደረባየ ጋር አወጣን አወረደን መከርን አንድ ነገር ላይ ደርሰናል። አንፈቅድ እንዴ ደምስ ምንነካ ተናግረን ጨርሰን አለም ምን ሆነሽ ነው? አደራ ነው የጋሽን አደራ እንበላ። አዎ የጋሽን አደራ መንካት አንችልም። እናንተ ሰዎች አማጫን እንዴ? እሱም ከቤት ሰው አካሉ። ተዋቸው ባክ። እዚህ ቤት ለኔ ማንም የሚጨነቅ የለም። ብን ብዬ ጠፋላችሁ የለም። ለምን አንተ ደም ተረጋጋየ እንዴ? መጥፋቱን ቢሆን እኮ ይደርሳል። ምን ሆነ? ወዲያ ስለ መጥፋት ለማንኛውም ፍራንክ ተደርጋችኋል። ምንድነው? ሰምተሃል? ፕራንክ ተደርጋችኋል። ፈቅደናል። ግን ደግሞ የምንላችሁ ነገር ላይ ተስማማችሁ ነው ታከብሩት። ህጎቹ ከእናንተ በስተቀር ማንንም ሰው ይዞ መግባት አይቻልም። ሌላው ደግሞ ሙዚቃ መክፈትና ማስጮህ አይቻልም። አጓጉል መጠጥ ይዞ መግባት አይፈቀድም። ጠላ ግን ይቻላል። ግን ይህንና ይህን የመሳሰለ ህግ አውጥተን እንግዲህ በዚህ ከተስማማችሁ ነው ምታከብሩት። ቆይ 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 ደምስ አልገባኝ። ልደቱ የሚከበረው ሆስፒታል ውስጥ ነው? ካልፈለጋችሁ ይቀራል። አዎ አንድ ሀሳብ አለኝ። ማለት ሰው ያለ ጓደኛ አይኖርም ማለት። ቢያንስ ሁለት ሁለት ጓደኛ ይዞ ቢመጣ ችግር አለው? ይህንን ብቻ ፍቀድ። ጀርባ ቀማሪ መስሉ ሊለጥፍ ብለብኝ። አንተ አይደብረም? ከዚህ በኋላ አላስቸግርም። ራሴ መርጬ እገዛላታለሁ። ፕራንክ ተደርጋችኋል አለ ደምስ። ፕራንክ አድርጌ ነው ባክ። የምር መስሎኝ እኮ በጣም አናደኝ ነበር። ትሽ አሁን ይኸውልህ፣ ምን አይነት ሰርፕራይዝ እንደምናረጋት የሆነ አሪፍ ሀሳብ አለኝ። ስለዚህ አሁን ምንገዛዘዋን እንግዛ። አንተ ሄደህ አግኛት አይሻል? እንዴት ነበር ቀንሽ? ቆንጆ ነበር። ስራ በዛብሽ አደከመሽ? አሪፍ ነበር። አንተ ግን አይደብርህም? እኔ እንደዚህ ብርዱ ያንሰፈስፈኝ ጃኬት ለብሰ ቀውስኪ በጣም በጣም ይቅርታ።
ያው ነገሮች ላይ ትኩረት እንደማትሰጣቀምሽ አለው። እሱንማ አየሁ። ግን ቢያንስ ከምታየው ፊልም ከምታነበው መጽሐፍ እንኳን አትማርም? ያው እኔ ያደግኩት የአባቴ ግዛት ውስጥ ነው። አንድም ቀንም እንደዚህ አይነት የፍቅር ግንኙነት ኖረኛል ብዬ አስቤ አላውቅም። አባዬ ራሱ ሚስት አምጥቶ የሚድርልኝ ነበር። ይገባኛል። በቂ የሆነ የፍቅር ጊዜ አልሰጠሁሽም። በጣም ይቅርታ። አረ ችግር የለውም፣ ለቀልድ ያክል። ለሌላ ጊዜ ግን የሚገባ የኔ ውዷ ሚስት፣ የነገው የልጆች ናት፣ አስተካክላ የሚገባ። ምን አለ ግን ሁሉም ሰው እንዳንተ ቢፈቅር። ማለት አልገባኝም። ምን አለ መሰለህ፣ እኛ ሰዎች ለህይወታችን የሚያስፈልጉንን የሚጠቅሙን ሰዎች ትተን ለህይወታችን ማያስፈልጉን የማይጠቅሙን ሰዎች እንከተላለን። የዛኔ ገንዘባችን፣ ጊዜያችን፣ እድሜያችን ሁሉም ነገር ይላል። ከዛም ደግሞ የሚያስፈልጉን ሰዎች እናጣቸዋለን። ያነሳሽ ሀሳብ በጣም ተዋሳል። እሱ እርግጠኛ ነህ? 100% እርግጠኛ። ይኸውልህ በህይወት መቼም ቢሆን በነገሮች 100% እርግጠኛ ናቸው። እሺ እንሂድ እንሂዳል። ደመስ ድረስ ምን አስጮሻል? ጭራሽ ደመስ ድረስ ከፈጣሪም ከአማልክቶችም በልጦ ምን ሆነሃል አንተ? ምን አይነት ቦታ ነው የቀሰቀስከኝ? አለ ምን አይነት ቋንቋ ነው እያወራሽ ያለሽው? ምን ሆነሽ ነው? ምን ነው? ምን ሆናችሁ ነው? ማን ጮኸው? የሴት ነው የወንድ ድምፅ ነው የሰማው? እሱማ የሴት ነው የሰማሁት። ታዲያ እኔ ስታይኝ ሴት እመስልሃለሁ? ወዴት ወዴት ነው አንተ የምትዞረው? ምን ለማለት ፈልገህ ነው? ምን ሆነሽ ነው አንቺ? ይሄ ነው ከህልሜ የቀሰቀሰኝ። ተይ ከኔ አናት ውርድ በይ። ህልሜ ነው የቀሰቀሰኝ በይ። አረ ህልሜማ እንኳን ሊቀሰቅሰኝ የሚያስነሳም አይደለም። አረ እንደዛ ከሆነማ ንገሪና። እንደው ደምስ ወጥቶ እዚህ አጠገቢ ተቀምጦ ቀስ እያለ የነካከል እንደው ጉንጭ ሊስመኛልና ከዛ ደግሞ በቃ በቃ ይሄን ህልም እሱ ነው የሚፈታልሽ። ሰላም ደሩ። በየኔነት የጀመርሽውን ህልም ጨርሽ። እንግዲህ ህልሜን የምታረግልኝ ከሆነ ማለት ህልሜን የምትፈታልኝ ከሆነ ነው የዚህ ልጅ ንግግር ተጋባብኝ። እስኪ ለስማ ንገሪኝ፣ የምችለው ከሆነ እፈታልሻለሁ።
ማለሽ ወለላሽ ይረካ አርስብሽ አልኩኛ እጅንድ ዘረካ የዘባ ማለሽ ወለላሽ ይረካ አርስብሽ አልኩኛ እጅንድ ዘረካ ማነህ? አቤት። ማነህ? ሰላም ሰላም። እንዴት ነህ? ደህና ነህ? ዲያ ብሩኬ እንዴት ነህ? ደህና ነህ? ደብሴ ነፍሴ። ሰይ እናቴ። የግሌ ራሴ። ሰይ ምንም አይፈራ። የኔ ቀብራራ። አይ ብሩኬ፣ አይ ብሩኬ፣ አይ ብሩኬ። አንቺ እኮ ነሽ የልቤን የምታውቂው። ምን ታደርገዋለህ? እኔ እኮ የሳይኮሎጂ ተማሪ ነኝ። ምን ኮሎጂ? ሳይኮሎጂ ማለት አንድ ሰው ውስጡ ትገባና መርምረ የማወቅ ጥበብ። ጭራሽ ሰውን እንደ መጽሐፍ አገላብጣችሁ ማወቅ ጀመራችሁ ማለት ነው? ያው ምን ታደርገዋለ፣ የተማሪ ግደለኛ አይደል የሚባለው? ለዛ እኮ ነው የተማሩት እየገደሉ ያሉት። አጭሩ ያለ እንዴ? ይሄ ቀድሞዋንስ መሽተኝቶ ለሌቱ ሙሉ አይደለ እንዴ እንደዚሁ ሲዞርብኝ እንደ ጸበልተኛ ያደረው ጌታ? ያው ምን ታደርገዋለ፣ ዛሬ ፍልሚያ ቀኑ ነው። ጦርነት ማለት ዛሬ። ኧረ ወየው ረወየው ድርድር ብለው እዚሁ ዋሹን አይደለ? አካኪ ዘራፍ አይደለም። ምን እኮ የፈለግኩትን ያው ደጋሽና ምንድነው ቤት ሰሪ ቀልብ የለውም ብሉልኝ አትብሉልኝ ከእንግዳ ጋር ጦርነት አይደለ እንዴ ደጋሽ? እዲያ አንተ ደግሞ እኔ ደግሞ መተው እዚህ ድረስ የደረሱ መስሎኝ ለዛ እኮ ነው እንደዚህ ምፎልለው ጌታ። ለነገሩ ይደግስ እንጂ እንበላለታለን። እሱማ ቀላል እንበለዋለን። እንዲህ በላት እናቺ ነገር እንዲህ ነው። እናስፈትሻት ምንም የለው አደንዛዥ ጤሎ ምን የለ። አይ ብሩኬ አንተ ደግሞ ግባ ወይ ከጅራታ ሽረኛ ከብት አስተኛሉ። ምን አለ እስኪነጋ እንኳን ብትጠብቅ። እንዴት ነው እስኪነጋ ምጠብቀው? ይሄን ቀን ለመድረስ እንዴት እንደምጓጓ እንደነበርኩ ታውቃለህ አይደል? በዛ ላይ ውዷ ፍቅረኛዬን የነገዋን ሚስቴን እኮ ማስደስትበት ቀን ነው። ይሄ ትወና መድረክ ቢያገኝ ያበደ ቲያትር ነበር የሚሆነው። አረ በእናትህ ነገሮቹ ፊልም በሚመስል መልክ አታወሳስባቸው። በቦታው በጊዜው ቁጭ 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 አድርጎ በቃ እሺ። አረ ተው። አንዳንዴ እኮ የምናስባቸው ነገሮች ነው የሚሆኑት አይደል እንዴ? ላይሆኑም ይችላሉ። ሳይሆኑ ሲቀሩ ደግሞ ከፍተኛ የሆነ የሞራል ጉዳት ነው የሚያመጡት። ምን ማለት ነው? ለምረው የማይሆን ቀላል ይሆናል እንዴ? ለነገሩ በጣም ምርጥ ሰዓት ነው የመጣው። ይህን ቤት እንዴት ላድርገው እያልኩ ነበር። እንኳን መጣ። ምን ባደርገው ነው ሊያምር የሚችለው? ምን ላድርገው? ቤቱን ምን አድርገው መሰለ? ምን አድርገው አለ መሰለ? በዚህ ሳይድ ያለውን ግድግዳ እናፈርሰዋለን። ይሄኛው እናፈርሰዋለን። በዚህ ሳይድ ከዛ አርቲፊሻል ሳር አለ አይደል? ስታዲየሙ እሱን አምጥተን እናነጥፈዋለን። ትንሽ ቆፈር አድርገን ደግሞ የመዋኛ ስዊሚንግ ፑል እንሰራለታለን። ከዛ ሴቶች እችን በምታክል ቁምጣ ይመጣሉ። ስትሪፕ ላይ እንደዚህ እያሾሩት ይደንሱልናል። ምን አይነቱ ነው? ቀለል አድርገው እንጂ አንተ ለምን ታካብደዋለህ ነገሩ? እኔ እኮ የምሬን እኮ ነው የጠየኩህ። እየቀለድኩ መስሎት ነው እንዴ? ኧረ በእናትህ አንተ። እሺ ግን እስቲ ይኸው ቤቱን አሪፍ ነው? አንተ በይታ እስቲ። እኔ የቻልኩትን አድርጌያለሁ። አሪፍ ነው በጣም። በቃ ከዚህ በላይ ታዲያ ምን ስጦታ ልሰጣት ነው እንደ ቤቱ? ስለዚህ አሁን በቃ
ልብስ ልቀያየር። እስኪ ቶሎ ብለህ ቀያይረና ነው። ወይ ነው ደምስዋኝ የመሸሻ ስንቱን እንደማለልኩ አሁን እዚህ ጉሮኑ ውስጥ ታጉሬ የስንቱ መጫወቻለሁ። ጠራኸኝ ደምስ እንዴ? አለሜ አይ እኔ ሳልሆን ግርማ ሞገሴን ያጠራሽ። እሱስ ልክ ብለሃል። ዛሬ ደግሞ ሙሽራ መስላል። እባክህ አንቺም እኮ ሙሽራ ነሽ አለሜ። አቅባለሁ እባክህ። ነው መች አጠዋት ያንተን ነገር። እረ ውየው፣ እረ ውየው፣ እረ ውየው! እንደው ስሜታችሁ ቁርጥ ይበል። በሩን ክፈት። ማነህ ማነህ? አቤት። ሄኖክ የለም እንዴ? ልደት ተጠርተ ነበር። ሄኖክ ልደት ነው ሊበላ? ሄኖክ ካለ ጥራልን፣ ከሌለ እንሂድ። ወዴት ነው የምትሄደው? ነግበን ሴጅህን ጠቅላይ ሚኒስትሩ መጥተዋል እንዴ? ምናልካንተ ምን ሊሰሩ እዚህ ይመጣሉ? እሳቸው ስታየው ቤተ መንግስት መሰለህ እንዴ? ነው ወይስ ችግኝ በዛበት? ታዲያ ምንድን ነው እንደዚህ እንደ ቂጣ እያገላበጥክ የምትፈትሸን? አሁን በሽበል ሳላገላበጣችሁ ወይ ትገባላችሁ ወይ ትወጣላችሁ። ላቀጥል። እንደው ምን ይመስላሉ እነዚህ ኮረሪማ የመሰሉ ሁላ? አሁን በእነሱ ቤት ዘንጠው ሞተዋል። ዘነጣ ሁልሽ እንግዲህ። እኔ የምልሽ ከየት እንደሚያመጧቸው እነዚህ ወጠምሻ የመሳሰሉ? ዘይቱ ተወዷል። ምን እንደሚያላየሽ ሄኖክ እንደሆነ መልከ መልካ መልከ መቀና እንደው እንዲህ ጭራሮ የመሰለ ጓደኛ ተሸክሞ ሞልወ ያረስ ነገር ፕራንክ ነው እንዳይሉ ይችላል። ኧረ እኔም ግራ ገብቶኛል። መቼ ሴኑክ እንዲህ አይነት ሀሳብ ሊያስብ አይችልም። ችግሷን ግን አይታታ እንዴት አባቷ ነው የምታምረው። በአጋጣሚ ነው መንገድ ላይ የተዋወቁት። ያው በዛው ቀጠሉ። ድስት ግጣሙን ያጣማል የሚባለው ያጣል እንጂ አንተ አላገኝም እና ሁሉም ይጣ እንዴ? አይዞ ለአንተ ያላትን ግጣም አንድ ቀን ትመጣለች። ባክ ተገናኝቶም አለመገጣጠም አለ። ግን ቸከሷን አይታታ ልቅም ያለች ቆንጆ እኮ ናት። ረጅ ነውርና ድምፅን ቀንስ፣ ጀለሱ እንዳይሰማ ተጫወቱ። ለቤታችሁ ምን ሆነ? ሰርግ አስመሰልከው እኮ። ና እንውጣ እንጂ። ትያወክ ለኔ እኮ ይሄ ከሰርጌም በላይ ነው። ድንኳን አልጣርኩም እንጂ እኮ ከሰርግ በላይ ነው። አረ እባክህ ድንኳኑ ነው እንጂ የቀረ ህዝቡንማ ጠራልኝ። ምን ነው ግን አንተ በየትምህርት ቤቱ ይዘመርልኛል። ደግሞ የነ ደምስንም ህግ ይኸውልህ ጥሳል። እሺ በዚህ አጋጣሚ ደግሞ የእነሱን ህግ ምን አድርጌ ነው የጣስኩት? ቲቲና ጓደኞቿ ብቻ ይምጡ አይደል የተባባል ነው። አንተ ምንድን ነው ያረከው? እና እነ ጆሲ መጥተዋል እንዴ? ብሩኬ በጣም እኮ ቤስት ፍሬንዶች እኮ ስለሆኑ ነው። እኔ እኮ አያገባኝም። እኔን ያሳሰበኝ የእነ ደምስ ህግ ብቻ ነው። ይኸውልህ የእነሱ ህግ ማለት ደግሞ አስገድዶ ከመድፈር ህግ በጣም ቅጣቱ የባሰ ነው። ታውቃለህ፣ እነ ቲቲንም እንዳይከለክሉብን። አንተ ያመሃል እንዴ? ምድሮ እየነካካ የምትፈትሻት? እንዴት እየነካካው? ማን ነው? እንዴት ቼክ እያደረኩ መፈተሽ እንዳለብኝ ስራዬ ነው፣ አውቀዋለሁ። ምኑ ፋራ ነው? በእግዚአብሔር ምንድን ነው እየነካካ የምትፈትሽ? ምን አልሽ አንቺ? እረ ውየው፣ እረ ውየው! ማን ነው አንቺ ፋራ? የኔ ወንድም ይኸውልህ፣ ወንድ ልጅ ሴት ልጅ አይፈትሽም። ባይሆን እሷ ትፈትሻል። ይሄ ስራዬ ነው። በእኔ ስራ ደግሞ ማንም ጣልቃ መግባት አይችልም። አንተ ደነስ! ማን ነው ደነስ? አንቺ አትወጣም እንዴ? እቺ ቀፎ እንዴት እንዲሆ ያስደፍረን እኮ ትቲ መንገድ ላይ ሆነሽ አትደውይልኝም ነበር? መንገዱማ ሰላም ነበር፣ ግቢ ስንመጣ ሰላማችን አጣን እንጂ። ደምስ ፍቅረኛ ነች፣ ቲቲ ትባላለች። ተተዋወቁ።
ناو ترو بل يلا شجر ساي فتر فلو قديا تشون فت ما تشون ولا كفر ولا تدي نه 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 كبي نو نو ممن سما سرام باقوا وتسرى إن شاء الله شيء إيه كوا سرايناو يتمدب كبت يتكمد كبت إن سراي تفكر اللي موتا أزينو سو كمتا فتشوا ماسكبت سوى تدمو ما سوتات يعني سرانا سونغ دوتشو سيدو بحال عبر النار وال مقدي أوترو ዛሬ በጣም ደስ ብሎኛል ያው የደስታ የምንጭ ደግሞ የውዷ ፍቅር የትት ይልደት በመሆኑ የሷ ደስታ ማለት ደግሞ እኔ ደስታ ነው እናንተም እንግዲህ ደስታችንን ለመካፈል እዚህ ድረስ ለመጣችሁ በጣም ነው ማመሰግነው እቲ እንግዲህ በድጋሚ እንኳን ተወለድሽልኝ ሹም ሰከ አንዴ ለዚህ ደስታችን ቸርስ ስሚኝማ እንደትቲ በአመት ሁለቴ ልደትሽ ይከበራል እድለኛ ከሆንሽ የሚጋጥ ሲገኝ ነው እኔ ምልሽ ተማሪ ነው ወይ ሴት አግኝታው ነው ቆይ ልትፈልጭበት እንደሰሙት ከሆነ ትምርቱን ሲጨርስ ትልቅ አፍታባት ይሁን እንደሚያልሶ ሰምቻለሁ እህታችን ለከህና አጣርታ ነው ሄዳ ልትፈ ያለችበት አዶስ አንቺ ተዘብዘፊና እንግዲህ ዛሬ በሁላችሁ ግት ማድረግ መፈልገው ነገር አለ ቲቲ ዘላለምን ካንቺ ጋር መኖር ፈልጋለሁ ይሄን ደሞ በዚህ ቀለበት ላንቺ በማድረግ ማጽናት ፈልጋለሁ እባክሽን እሺ በይ ታገብኛለሽ ታገብኛለሽ ቲቲ አው ወነት
እንዴ ነው ዲጄ ተመቻቸው አንደኛ ይመቻች ይመቻች እንዴ ነው አሪፍ ፒስ ወይስ ስንት ቤት ይትካን ቀይ ናሳይሽ ሄኖክ እኛ ምን ይታ አዎ እንደውም እነሱ ሸኛቸው እኔ ነኝ ላሳይሽ ትክክል ሸኛቸው ጓደኞች አይደል ነው በቃ thank you አመሰግናለሁ እዚህ ነው ሽንት ቤቱ ነው ፍሬንድስ ጋባል እንዴ አይ እኔ ቃል ሌላ ምገባበት ክፍል አለ ከባድ የሆነ ስራ አለብኝ አሁን መግባት ይቻላል ወዴት ሽንት ቤት ነው እንዴ ስንዴ ምን አጠፋው እኮ ኧረ እና እንደገና እናበራለን አረን ቆም መጣልኝ እኔ ክፍሉ ካላስገባኝ ብላ ድርቅ ይያለች ይያለኝ መጣው እንኳን መጣልኝ እኔ ክፍል እንዴ ታዲያ እንዳለ ክፍሉ ግርግዳው እንዳለ በቃ ጋለሪ መስሏል ባንቺ ፎቶ ጥቅጥቅ ብሏላታሎ ካላየውታ ትለብ አአ ፎቶዋማ አለ ተነታኒውን ታና ገብቴ ይሻላል አዚህ ምን አስተነተነው አው በጣም ታምሮ ያው እዚህ መጻፍ እዚህ ጋር ማስቀመጥ ዋው እኔ አባት ያለ ጠላ ጠጣይ መሰለሽ ብሩክ አይት እንደው እጁ ይባረክ እነት ሀገሬን ያስተውሰኝ እዚህ ቁጭ ብለይ ሰው ጠላ ታደንቃል አይደል ቆይሽ እስከ መቼ ነው እዚህ ግቢ ውስጥ ምን ነው አይ እሱስ ለከነሽ ደው ማለት ትንሽ ፍራንክ ቢጤ ኮጃችን ላይ ይግባብ ያስብ እኮ ነው እሱ ጥሩ ሐሳብ ነው ግን ደምስ ቢያንስ ወጣን ቤት ተከራይተን ሌላ የተሻለ ስራ እንሰራ አይ አለሜ ጋሸም ጥና እንደሚሆን እናረጋዋለን ነቴ እንዴ ምንድነው ተገንጥላችሁ የሆነ ነገርማ እየዶለታችሁ ነው አይደል የተባረክ ልጅ ፋ አደረከን ሄኖኬንም ፋ አደረከው ደስታውንም ሙሉ አደረክለት አይ ጓደኛ ጓደኛ ማለት እንዳንተ አይነት ነው ምን አረክላችሁ ትንሽ ነገር እኮ ነው አንድ በገሎ ጉዳይ አለና ቶሎ ከጨረስኩ መለሳለሁ እሺ ማለሽ እንግዲያ እግዚአብሔር ይስጥ እግዚአብሔርማ ሰጥቶኛል
ኧረ እባክህ ስለ ሰው ወሬ ተውና እስኪ ስለ ራስህ ነቃ በል ሁሌ በዛ እንዴ ነው የሚዘለቀው እውነት በጣም ደስ የሚል ፕሮግራም ነበር አመሰግናለሁ እውነት የምር ደስ ብሎሻል ያ በጣም ምን ነው አይ ምንም ይሄ ውበትሽ እንደ ጸደይ ፀሐይ ሲፈካ ማየት ምኞቴ ነበር ያንቺ ደስታ ማለት እኮ የኔ ደስታ ነው ባንቺ ደስታ እኔ እየተደሰስ ቆንጆ የትዳር ህይወት ይኖረናል አንተን ያገባች ግን ምንኛ እድለኛ ናት ማለት አታገቢኝም እንዴ እንዴ አገባለሁ ቃል ተገባብተን የለ እንዴ ግን በአንድ ጣራ ስር መኖር እኮ እስካልጀመርን ባሌ እኮ ሆንኩ አይደለም ገብቶኛል ሀሳብሽ እንግዲህ ባል ለመባል በቅርቡ ሽማግሌ ልካለሁ ግን የምር ጓደኞችሽ በጣም ደስ ብሏቸዋል እንዴ ያ በጣም ደስ ብሏቸው ነበር ለእኔ ስልክ ሆኖ ራሱ የመጡት እንዴ ልደትሽ ላይ ሊቀሩ ያው የመቅዲ እናት በጣም በጠና ታሟል ሆስፒታል ናቸው ያሉት ለዛ እኮ ነው ተቻክሎ የወጡት እና መሄድ አለብኝ እሺ እሺ የምር ግን ከሳት ትመለሻለሽ አለ ስንት ጊዜ ነው የምትጨቀጭቀኝ እመጣለሁ አልኳ እንዴ ኡፍ ስትቆጭ ደግሞ እንዴት ነው የምታምሪው በቃ ትቆጭሽ ያው እንደውም መጣር አይዱ ላድርስሽ በቃ ተውን እሄዳለሁ ቻው እንጂ ምንድነው ያገር መሬት ይመስል መኮተኩተው እግረ እዴ ማቆፈሩን ማቴው ለኔ አሻጅሬው ፈገግታሽ ልዩ ነው እንጂ ፊትሽ ነው ደስ ደስ ብሎታል ወገቧን እንዲህ ይዞ ሲጨፍር አቤት ማማር አይ ግርማ ሞገስ መቼም ሰርግ በቅርቡ ነው መሆን ያለበት እኛስ መተል እኛም ወገባችንን ይዘን አይ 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 ኃይል ወጋይ ሆ ሃይ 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 ኃይል ወጋይ ሆ ሽቦ የማነ ሽቦ ሃይ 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 ኃይል ወጋይ ሆ ሽቦ የማነ ሽቦ ሎጋ የማነ ሎጋ ትልም ሽቦ ያው ሰርጉ በቅርቡ መሆን አይቀርም እንግዲህ ለመጨፈር ወገባችሁን አዘጋጁ የምር ነው አይዶኪ የእውነት እንደ ፈጣሪ ፍቃድ ማለት ነው ታርጉት ነው እቅዴ በመፈልገው መንገድ ተሳክቷል ለቅድ የመሳካት ደግሞ ውዷ ፍቅረኛ ከጎኔ ስለነበርሽ በጣም አመሰግናለሁ። ብሩኬ እንድታመሰግነኝ አይደለም አብሬ ያለሁት በጣም ደግሞ ፈጥ ታቃለ ቤተሰብ ጓደኛ እንደሌለኝም ታቃለ ቀሪ ህይወቴን ካንተ ጋር ነው ማሳለፍ የምፈልገው ብሩኬ አንተ ብቻ እኮ ነው ያለኸኝ። እሺ ታዲያ አሁን እሱን መናገር ምን ያስፈልጋል? እንድንጋባ ፈልጋለሁ። በቃ አንድ መጨረስ ያለብኝ እቅድ ይቀረኛል፣ ከዛ በኋላ ሁሉም ነገር ይደርሳል። ምን ብሩክ ምን ምንድን ይቀር የምትፈልገውን አግኝተሃል አይደል? ብሩኬ በቃ አዲስ ህይወት እንጀምር። ውርደት ነው። አሁን ጋሼ ምን ብዬ ነው አይኑንም ማየው? ብን ብዬ ልጥፋኝ? ወዴት ነው የምጠፋው?
ይህንን ተራራ የሚያክል ችግርኛ ላይ ጥለህ ማየት አትሄድ። ስለምን መጥፋት ነው የምታወራው? ጋሽ እኔ እና ይል ሰይጣን አረካቸው እንዴ? እውነቱን እነግራቸዋለን፣ ይረዱናል። አንቺ ምን አለብሽ እናቴ? አንቺ ስራሽ ኩሽና ነው። እኔ ደግሞ ስራዬ ግዙፍ የሚያክል ቤት ተሰጥቶኝ በር ላይ ጥበቃ ነው። እኔ ብቻ ግራ የገባኝ ከየት መጣ የማልለው ሌባ ጉድ አድርጎን ሄደ። እኔማ ምን ብዬ እዚህ እቀመጣለሁ? ብን ብዬ እጠፋለሁ እንጂ እዚህ ቁጭ ብዬ መቼ ሞቴን አልጠብቅ። እሄዳለሁ። ወዴት ነው የምጠፋው? እና ነግሬሃለሁ፣ አንተ ልጅ ችግሩ የሁላችንም ነው፣ ሁላችንም እንወጣዋለን። እኔ እኮ ለጋሽ አስቤ እኮ ነው፣ ኋላ እጁ ላይ ህይወቴ ጠፍቶ ማረሚያ ቤት እንዳይገባ ብዬ እኮ ነው። እሱስ ልክ ነህ። እስቲ ለብሩክ የደውልለት፣ እሱ እንኳን መላያጣ ሳልደውል ቀርቼ ነው ስልኩ እኮ ዝግ ሆኖብኝ። እነዚህ ሰዎች ምን ነክቷቸዋል? እስኪ ተረጋጉ፣ ቁጭ በሉና ስለሚሆነውም ስለሆነውም ነገር እናውራ። ምን ብዬ ቁጭ እላለሁ? ቆይ እናንተ ሰዎች አልሽ፣ የኔ ጌታ አባቴ ጌታዬ ገላዬ እንዳላልሽ፣ አሁን ጭራሽ ችግር ሲደርስብን ሸሸሽ። ይኸውልሽ ቀን የጣለውን ቀን ያነሰዋል። እውነት እውነቴን ነው፣ ቀን የጣለውን ቀን ያነሰዋል። ይኸውላችሁ የጠፋውን ነገር እንኳን እኮ በውል አናውቀውም። ስለዚህ ጋሼ ጋር እንደውልላቸው፣ የሚመጡም ከሆነ መጥተው ንብረታቸውን ይዩ። ከዛ በኋላ እዚህ ቤት ገብቶ የወጣው ሰው ጠቅላላ ተሰብስቦ ይመረመራል። አለምዬ፣ ይህ ምን ተብሎ ይነገራል? ቅሌት እኮ ነው፣ ትልቅ ውርደት። አንተ ደግሞ አትንቦቅቦቅ በል እስኪ። ሄኖክ ይደውልላቸው። ማን ጋር ነው የምደውለው? ጋሼ ጋር ነው የምደውለው? ምን አፍ አለኝ ምን ጆሮ አለኝ ብዬ ነው የባጋሽን ድምፅ የምሰማው? ምን ነው አለምዬ፣ በቃ አልሞት አልኩሽ አይደል? አረ እኔ ጠላት ድብን ይበል። ቶ አምጣው ስልክ፣ አንተ ደውልላቸው። ልደውል? አዎ ይደወልላቸው። የጠፋውን ነገር እንኳን አቅም በስነ ስርዓት አይደል እንዴ? እስኪ አትንቦቅቦቅ፣ ደውልላቸው። አለሜ በቃ እንደውል፣ ሳይረፍድ ብደውልላቸው ይሻላል። ምን እያሰብሽ ነው? ብዙ ነገር። በተለይ አሁን እያሰብከው ስላለው ነገር። ስለ እሱ ምንም እንዳያሳስብሽ፣ ብቻዬንና በጥንቃቄ የምጨርሰው ስራ ነው። ለምን አሁን ወጣ ብለን ፈታ አንልም? ለባብሽና ትንሽ ጠብቅሻለሽ። ምን ሆናችኋል? ይህን ነብስ ያጠፋ መሰላችሁ እንዴ? አለም ቆይ አሁን ምን አስቸኮለሽ? ይኸው እኔ በአንድ ጥይት ክልትው ውልልሽ የለ። ምን ሆናል? አንተ አንድ ልጃቸው እኮ ነህ። አንተን በንብረት የሚቀይሩ ይመስላል? ቻታቂውን ጋሽ ነኩ። አምጣ ስልኩ፣ እኔ እደውላለሁ። ሄሎ ጋሼ። አለም ነኝ ጋሼ። ደህና ኖት? ደህና ነን እኛ እግዚአብሔር ይመስገን። እንደው አንድ ነገር አጋጥሞን ነበረ ጋሼ። አይ እነሱ መደወል ስለፈሩ ነው እኔ ደወልኩት። እንደው እንዴት እንደሆነ እኔ እንጃ፣ ቤት ውስጥ ሌባ ገብቶ ነበረ። አዎ ምን እንዳነሱ አላወቅንም እንጂ ያው ሄሎ ጋሼ። ተዘጋ። ምን አለሽ? ዘጉት። ወይኔ በቃ መጣልኝ፣ በቃ ገደለኝ። ተናደው ይሆን እንዴ? እኔስ ፋኖ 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 ተኩሶ ሲነጉድ ይፈሪል እንዴ ልብሴ ጋዳይ
ፋኖ ፋኖ አረርለው ጋሬ ባንተ የማይረባ ህፃናሳ ስንት አመት ተከብሮ ይኖር ቤት የተደፈረ ይሄን ያህል ግዴ ለካ ትምህርት ታጠና ሳይሆን ስለሴት ታጠና ነው ይኖርከው አራባ እንደዛ አረ ያደረ አባቱን ታሪክና ሀገር ተረክቦ ይጠብቃል አንተ ግን አንድ ቤት በጠብቃክቶ አዘረፍክ ደምስ እናንተ ስቱ የዚህን አንድ ፍሬ ልጅ ሐሳብ ተቀብላችሁ እንዴት ነው አደረክ ሰጣችሁ ቤት ለሱ የለቀቃችሁት እሱስ ትልቅ ጥፋት ነው ጋሼ ያው የሱ እንደሳ እኮ ለማበላሸት ብለን ነው የሱ ልብ እኮ በሴት ነው አውቷል ለይ እንዴት ለሱ ቤት ተለቁለት አላችሁ ለመሆኑ ልጅቷ ማነች የማን ልጅ መኖሯ ሴት ነው አይ ብቻዋን ነው የምትኖረው አሀ ጥሩ ጎረምሳ አግኝተህልኛል ቤተሰቦቿስ ቤተሰብ የላት ይሄ ልጅ ምንድን ነው የሚለኝ ጎዳና ነው እንዲያገኘሃት ስማ ትናንትና እዚህ ቤት ገብቶ የወጡትን እያንዳንዳቸው ልጆች በዝርዝር ትነግረኛለህ አድራሻቸውን ጭምር እዛ ግቢ ነው አባዬ የምትኖር እርግጠኛ ነህ ብቻውን ነው የምትኖረው አዎ ብቻውን ነው የምትኖር ስለ ቤቱ መዘረፍ ስነግራታል አልነገርኳትም ከትላንት ጀምሮ ስልክ አታነሳ ለምንድን ነው የማታነሳው የሆነ ነገር አለ ማለት ነው ኧረ አባዬ እንደዛ አይነት ሴት እኮ አይደለችም እና ለምንድን ነው ስልክ አንስታ አላወራችህ ትላንትና የጓደኛዋ እናት ታሞ ነበር ሐኪም ቤት ሄዳ ነበር ምናልባት ለዛ ይሆናል ላይሆንም ይችላል ዝም ብለ ጥብቅና አትቆ ካሰበችበት አምስት ደቂቃ ለስቀ እኔ ይሄን ማመን አልችልም ከዚህ በላይ ምን እስኪሆን እንጠብቃለን ከዚህ በኋላ ያለውን ስራ እኔ ብቻ እሰራዋለሁ አንተ አታስፈልገኝም ስለዚህ ወደ ቤት ሂድ ሂድ ወደ ቤት ቻዩ በቃ እንደፈረደብሽ ምን ይደረጋል ዲያው ራስ እንዴ እንደደወለ እግዚአብሔርን በእናት ሊያሳብደኝ ነው እኮ ሊላ ምን ዘክተሻት ትገላገይ የስራ ስልክስ ማሪ ብዙ ኮም ይደወለ በቀን ታቃ ኦኬ እንደዛ ከሆነ ደሞ ብላክ ሊስት ውስጥ ከተሽ መገላገል ነው ወይ ምስኪን ኮኖ ግን ያምር እንዴት ነው የነገር ፎንቃሽ እንዴ ፎንቃ ቢሆን ምን ሄኖክ ነው መሰለ ልጅ አግኝቼ ነው ግን የምር ስልኩን አስቼ ቅርታ ምናምን ልበለው እንዴ ሻላ አይ ለምን እንደራስ ነብር በሩን አጋይቶት ሲገባ ይጎፈላ ያኔ ምስኪን ምን ሆኖ ይሁን ምን ይሆናል እንግዲህ ወይ ጋሽ ሰድበውት ወይ መተውት ይሆናል ለነገሩ እኮ ንብረት የተዘረፈው እናቴ
እኔም እኮ አለቀልኝ ወይ ጨርቄን ማቄን ሳለል እንግዲህ መሰጋጀት ነው ያለ ይዛ አትንቦክ በቃ አንተ ደግሞ እንደው ይወንዳልጫ እኔ ደውልላችኋል ኧረ ተይ አንቺ ልጅ ሄሎ ጋሼ ችግር አለ እንዴ ጋሼ አይ ሄኖክ እኮ እያለቀሰ ሲገባ አይቼው ነው ሌቦቹ ታገኙ እንዴ ሌቦቹ ታገኙ ታገኙ እሰይ እሰይ ስለኔ ደካማ ጎን ነገረኝ አንተ ማለትማ ሞኛሙን ጅላንፎ ቂላቂል በራስ ማትተማመን ፋራ ደነዝ ወዘተርፈ ነገር ናት ደስታኔ የተደሰስ ቆንጆ የትዳር ህይወት ይኖራል አንተ ያገባች ግን ምንኛ አድለኛ ናት ማለት አታገብኝም እንዴ እንዴ አገባለሁ ቃል ተገባብተን ይለ እንዴ ግን ባንድ ጣራ ስር መኖር ኮስ ካልጀመረን ገብቶኛል ሐሳብሽ እንግዲህ ባል ለመባል በቅርቡ ሽማግሌ ልካለሁ ቶኝ ነው እንደዚህ አይነት ጨዋታ ከነገ ጀመርሽው ቀድሜ ልነግር ነበርኩ አንተ ቀደምከኝ ዝም በይ ቆይ ምን አይነት ቤተሰብ ያሳድግሽ ነው ምን አይነት ሊና ቢኖርሽ ነው ከገዛ ጓደኛዬ ጋር ወይኔ ብሩክማ ወዱ አይደለም አፍቅሮሽ ሊሆን አይችልም አንቺ አይደለሽም ጥፋተኛው እኔ ነኝ ጥፋተኛው ማንነቷ ከማታወቅ ሴት ጋር መልከስ ከሳለ ሄዶክ በቃ እንደዚህ እንዳትናገረኝ የከበረ ቤተሰብ ያለኝ ሰው ነኝ እሺ ይሄንንም ያደረኩት ለፍቅር ስል ነው ብሩክ የረጅም ጊዜ ፍቅረኛዬ ነው አረ ተመሳጥራችሁ ነው በቃ ምን በለው እኔ ለፍቅርስ እንዳደረኩት ነው ማቀው እሺ የማን ሐሳብ ነው እሱን ይድና ብሩክን ጠይቀው ይኸውልሽ ሴት ልጅ በመሆንሽ ዝም ብዬሽ ይጃል ግን
هنوك أبي تبي منو العال؟ منو مانوك؟ كنت بلسك من المالونكو لتواشينا يتنبرك ما ننسى قنية السؤال لا قنية تهجي نبر روافك علي لبالة لك ان النات النات يبتعم نبر يمتافق علي ما ننسى تفرع نبر ما سلطني أدرس متاي متاي يتنى ناقر كات سرا بوتوا بالفو عشايا ينبوتانو يدك بارف رفتارك شابي وهذا من درجة تالج. هذا هول من أجل بطن كاكي درج. ترو. هلا فكر. وياكنا. منو؟ لا من تيجش. ما تيج ما بتيجي مسلين. يلا نبتن ونيتا متاكي مسلين. أنتي تنوزم ما بيجي على لوبة تنبوتها من غيرش. إني الفرار كنجد. وكني دبروني. كسرت وتشينو عبرن جنون في القلب. أنتي منو؟ لمن كسرت وتش؟ يا فرامة تدم في توبين علي دب. أباد النارج لما موت من أنك لك كلاجو. شو ما قلوا مني نية كتلي نبر. بيتنا كتم بيجون بيتي كتجل كتام. إيش هون تأنن دولت نبل دبروني على. إيش هو تالو؟ ودازي سكر بيدويلين اشي بقى داولالو سدرس ان شماغلي ما سايقدمي مقدم عليبين بدرين ما كان ملسكوني اباتي لي جارلو تاغودوندي ايداناني ايزوت اغزياري استش يني امين اغزياري استش امين الناتي وديت نو ميهدوت لشينيوتا ارا من تشينيالش اني ندي هو يودكو يتنسى راسي ايدوال دي ارسو كميتشغرو ما اني لا درسوت انجي تعالشما ازي يتمرت بيتو عطاغبنني اني لج ازي قا قرب نوتا بقى اني لا درسوت اغزياري استش امين اندانشي الله يميتعزز يتباركو لج استش يني لج امين الناتي امين زاريستش آمين هيلا وين يفكر درش هلو يمد أهنو مد أهنو بك درش هلو مش هجون ياشنو آو بسنو آي فكر ترونا قرنين يلج تاليا وريا تدارسي قابا فتانا اللون تان كرامونا لك بش عشي ناتي ازي أسوق عاد أجابي على لو مزجانو. إندا النالف ينيلج. درس أنا الناتي. النالف هو مرة. الناي ينيلج. سيلج. بلهمون على بات. بلهكونش.
بالش يميلش انك سماش كتازشو واندلج وريتم عيد مشيني الناتس قزي عارفتش يا تبارك شوان ከዚህ በኋላ እናንተ አታስፈልጉኝ ሁሉንም ነገር ማከናውናለሁ እንደው ጋሽ እዚሁ ብንሆን አይሻልም ለምክሩ ገንዘቡንም ለመቀበል ችግር የለም ሁሉንም ነገር ለመስራት ይችላልና ከዚህም በላይ ምስጋና ያስፈልጋችኋል ሂድ ወደ ቤት እናደርግ ነው የሚሻል በኋላ ጋሼ በነዴ ልጆቹን አንድ ነገር ካደረኩ ጻጻቱኛንም አይለቀር እረኔ እንጃኔ ምን እንደምናረጋ ለቅንጭላት ይወጽ ምንም ሊመጣልኝ አልቻለም እዲያ አንተ ኮዲ ውጪ ድሮስ ምን አስበምታቀው ነው ይልቁን አሁን ለፖሊስ እናገር እረን እንደዛ ካረገን ጋሼንም እኛንም መዘዝ ውስጥ ነው ምን ከተው ባይሆን ለሄኖክ እንደውልለት አዎ ደውል ደውል هلا هلا هابيت انت هنوك يا ازي حزب يتلالق انا انت تنيتهلني
ምንድን ነው የምታወራው? ቤቱን እየጥላችሁ ነው ሄዳችሁ ደሞ? አዎ ጋሽ ነብሩክን ይዟቸው እኛን ሄዱ ብለውን ፈርተን የደወልንልህ። ምን? የት ያዛቸው? የት ነው ያላችሁት? እዚህ ጓህ ትምህርት ቤት ጎን። የእናት ቤት የነበረው በለው፣ የእናት ቤት በለው። እናትህ ቤት? እናትህ ቤት ቶሎና በለው። አረ ነገሩ ሳይጨቀይ ቶሎ ድረስ። እሺ መጣው መጣው። እሺ እሺ። ምን አለክ? እመጣለሁ ብሏል። አሁኑ ነው እመጣለሁ ብሏል። ቶሎና አትለው፣ ምን ያንከረፍፋል? እንደው በዚህ ሰዓትም እንደው እረጉድ እረወየው እረወየው። ነገሩ ተባብሷል። እረ ሀገር እየጨቀየ ነው። እረ ተባብሷል። ስማ፣ የታሰረ መምታት ወንድነት አይደለም። እሺ ሰው ቤት ገብቶ መስረቅ ነው ጀግንነት? ንገረኝ። ወንድነቴንም አውቀዋለሁ። እስኪ አንተ ወንድ ኮንክ ፈታ አውራኝ፣ ፍታኝና አውራኝ እስኪ። ብሩኬ ብሩኬ፣ በእግዚአብሔር ከዚህ ሴጣን ሰውዬ ጋር እንዳትጣላ። በወንድነቴ ትተማመናለህ? ትተማመናለህ? ና ና ልገለኝ አይችልም። ምክንያቱም ረጅም አመት አንተን ለመግደል ስዘጋጅ ነበር። ብሩኬ ባክኝ፣ ሰውዬ እንዳትገለው። ብሩኬ ማን ይሁንብ? በእግዚአብሔር ብሩኬ፣ በእናትህ። ይህን ቀን በጉጉት ስጠብቅ የነበረ ቀን ነው። ማንም ሊያስቆመኝ አይችልም። ይልቅ ይህን ቆሻሻ ሳስወግደው ማየት የለብሽም። ወደዛ ዙሪ። እሺ ወዲውስ ባለው ልጃችን ይሻለሁ። በእናትህ ብሩኬ፣ በእናትህ እንዳትገለው። ተነስ! ስማ፣ እኔም በህይወቴ እየተጫወታችሁብኝ ሳይበቃ፣ በቁሜ የቀብራችሁኝ ሳይበቃ፣ አባቴ ምንም ነገር እንዲሆን አልፈልግም። በእኔ እጅ ነው የምትሞተው። ተነስ ተነስ! በእኔ ነው የሚያምረው። አምጣው አምጣው አልኩ። ድሮም በአንድ ተራ ሌባ እንደማልሞት አውቀው ነበረ። አሁን የወሰዳችሁትን እያንዳንዱን ንብረት ትመልሱልኛላችሁ። ማንም ያንተ ንብረት የወሰደ የለም። የራሴን ንብረት ነው ያስመለስኩት። ምንድን ነው የሚያወራኝ ሰውዬ? ጤነኛ አይደለህም እንዴ? ስሚ፣ የሚሰማሽ ከሆነ ንገሪው። ንብረቴን ይመልስልኝ፣ ያለበለዚያ ጭንቅላቱን ነው ማፈነዳው። ስለምን ንብረት ነው የምታወራው? እሱ የራሱን ንብረት ነው እሺ ያስመለሰው። እነዚህ ሰዎች ጤነኞች አይደሉም እንዴ? እጄን ሊያሳስቱት እየሞከሩ። ስንት ጊዜ ትሳሳታለህ? ያኔ አባቴን ገለ ንብረቱን ስትዘርፈው የተሳሳትኩ አይበቃም? ረሳው እንዴ? ስለምን መግደል ነው የምታወራው? እኔ ማንን ነው የገደልኩት? አቤ ቆይ፣ ተረጋጋ። ቆይ ቆይ አንዴ። የወጋ ቢረሳ የተወጋ አይረሳም። በማሳደጊያና በጎዳና እንድንከራተት አድርገኛል። አባቴን ገለ ልጅነቴን ቀምተኛል። ቆይ ቆይ፣ አንተ የማርኪ ነ የዛ የጀግና መቶ አለቃ አበራ ስለሽ ልጅ ነኝ። ረሳው? አንተ ያ ትንሹ ብሩክ አበራ ነህ? ትንሽ ሆኜ ምቀር ይመስል ነበር አይደል? ነገሩ በፍጹም አንተ እንዳሰብኩ አይደለም። ወንድሜን ጓደኛዬንም እገልሰው አይደለሁም። በፍጹም ጓደኛዬን እገልሰው አይደለሁም። እኔ አንተን አባት በፍጹም አልገደልኩም።
ያንተን አባት እነኔን ጓደኛ የሚያገደለው በሰላም እየኖረ ነው። የዛኔ ይኸውልሽ አለቃ ጓዴ አባቴ ጣሊያን የቀበረውን ወርቅ አግኝቶ ነበር። እሱም ለእኔ ነግሮኝ እኔም ለልጄ እስከምጨላት ነበር። ምንድን ነው የምትለው? ምንድን ነው የምታወራው? እንዴ እኔ አልገባኝም። ምንድን ነው ይህ? ከይሲ ጓደኛ በነበረበት ወቅት በየዋህነት አናግሬው ነበር። እቤቱ በባንዲራ የተሸፈነ መዝገብ አለ። መዝገቡ መዝገብ ብቻ አይደለም፣ የተቀበረበትን ቦታ የሚጠቁም ካርታ ነው። የሚገርም ነገር ነው። አይዞ፣ ቀስ በል ቀስ በል። ቆይ ልጄን አደራ ሳያልግ ስጠው። እኔ የምሰጠው ውርስ ይሄ ብቻ ነው። ቃል እገባልሃለሁ ወንድሜ፣ ውድ ጓደኛዬ፣ ቃል እገባልሃለሁ፣ ቃልህን እፈጽማለሁ። ግን እኮ ቃልህን አላከበርክም። ቃልን ያላከበርኩበት ጊዜ አልነበረም። የዛኑ ቀን እናንተ ቤት ስመጣ ሰውየው በረንዳ ላይ አንተን አቅፎ ቆሟል። በጓሮ በኩል ገባሁኝና መዝገቡን ይዤ ወጣሁ። ከዛ ጊዜ በኋላ ሰውየውን ማሳረር ጀመረ። የስርዓትም ለውጥ ተከሰተ። በዚህ ምክንያት እኔ ወደ ክፍለ ሀገር ሄድኩ። ራሴንም ደብቄ እየኖርኩ ሄኖክን ወለድኩ። አልበላሁ። ነገሮች እንደተረጋጉና እንደሰከኑ ከክፍለ ሀገር ወደ ከተማ መጣ። አንተንም መፈለግ ስራ ያርግ ያዝኩኝ፣ ግን በፍጹም ላገኝ አልቻልኩም። ከብዙ ጊዜ በኋላ ሰዎች አምባ እንደምታድግ ነገሩኝ። በ1991 ዓመተ ምህረት ህፃናት አምባ ሄድኩኝ። አምባው ከፈረሰ ዓመት እንደሆነ ነገሩኝ። ተስፋ ቆርጬ ወደዚህ ተመለስኩ። ተስፋ ቆርጬ በተቀመጥኩበት ወቅት ነው አንድ ሰው መጣና አምባ ካንተ ጋር ያደገ ታገሰ ተስፋ የሚባል ናዝሬት እንደሚኖር የነገረኝ። እኔ ናዝሬት በሄድኩበት አጋጣሚ ነው አንተን ቤቴ ገብተህ ያንን መዝገብ ለመውሰድ ይበቃ። ቶ አይጠቅመህ። ያለፈውን ነገር ሁሉ እርግፍ አድርገህ ትተህ ከእኛ ጋር እንደ ቤተሰብ ሆነህ ህይወት እንደ አዲስ መጀመር ትችላለህ። ቆረጥ አባቱ ልጅ ልክ እንደ አባት ደግሞ ሞቃት ነው። ካልክ ግን እሺ